sadis. የምታደምጡት ታዲያ ሳዲስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ከተማችን ውስጥ እየታዩ ካሉት ፊልሞች መካከል አንዱ ተሰረቀ የሚል ወሬ ሰማን። ደወል አድርጌ ያለው ወደ ፊልሙ ፕሮዲውሰር እና ዳይሬክተር ረዲ በረካ መስመር ላይ አለ። እንደምን አመሸ ረዲ? እንዴት አመሻችሁ? ሰላም ነው? ሰላም ነው አለን አልሐምዱሊላ። ሶማሌ ቫንዳም መሰረቁ ተሰማ ማለት ከእጃችሁ መውጣቱ እውነት ነው ሊባል ይችላል? አዎ፣ ግን የወጣው እንዴት ነው? በምንድን ነው? የገና ፖሊስ የያዘው ጉዳይ ነው። ያው እንግዲህ ፊልማችን ላይ ቫንዳም ሆነውብናል። በጣም አስቸጋሪ ነው እኮ ዛሬ ጊዜ። ግን ምንድን ነው መሰለሽ ሰፊሻ፣ የወጣው ፊልም እና አሁን ሲኒማ ቤት እያለ ያለው ፊልም ይለያያል ኮምፕሊት ማለት ነው። አንደኛ ተቆራርጦ ነው የወጣው። ሁለተኛ ደግሞ የሲኖች የጎደሉ ሲኖች አሉ፣ የድምፁ ምናምን ምናምን። አሁን ብዙዎቹ እሱን አይተው ጀጅ ሊያደርጉን እየሞከሩ ነው፣ ወይም ደግሞ ስሜታቸው መፍታቸው ነው። ግን በተሰረቀው ነው እንትን እያሉ ያሉት እና ኤፍቢም ላይ ምናምንም ላይ የምንሰማው እንትን እሱ ነው እና ይለያያል። አሁን ሲኒማ ቤት እየታየ ያለው ፊልሙ እየታየ ነው ኦልሬዲ፣ ዛሬም ነገም ይታያል በመደበኛ ሾው ማለት ነው። ማለት እንዲያን ነገሮች ሾልኮ የሚወጡበት አጋጣሚ ምንድን ነው? አይገባኝም። እኛ በጣም ነው የተጠነቀቅ ነው። ሲስተም ነው ያሳየ ነው። ሲስተም አለ፣ ቴዲ ሲስተም የሚባል አለ። ከእሱ ጋር አግሪመንት ፈጽመን ነው እያሳየ ነው ያለ ነው። ኦልሬዲ ባለው በሲስተም ነው እየታያሉ እና ደግሞ ሲዲ በራሳችን ሰዎች፣ እኔ አንድ ጓደኛ ያለ ፕሮዲሰሩ ኒን እንግዳ ወርቅ እና የእሱ ቤተሰቦች እኔ ቤተሰቦች ተጠንቅቀን ነው ያሳየ ነው ፊልሙ። በቻልነው አቅም በጣም ተጠንቅቀናል። አይደለም ለመሰረቅ እንደው ለመቀረጽ ራሱ የማይመች ነው። ሲኒማ ቤት ገብተህ ለመቅረጽ እንኳን በጣም ተጠንቅቀን ነበር። እንግዲህ ያው ፈርዶበት ሆኗል፣ ግን ያው አዝነናል በጣም ብቻ። ግን ማለት ተጎድታችኋል ሊባል ይችላል። አሁን ለምሳሌ እንዲህ በፍጥነት ተሰርቆ ወጣ የሚለው ነገር ከገቢ አንጻር ይጎዳናል ብለህ ታስባለህ? ምንም ጥያቄ የለውም። በጣም ጉዳት አለው። ፊልሙ እየታየ ያለ ነው። አዳራሽ በጣም እየሞላ እየታየ የነበረ ፊልም ነው። ማየት የሚፈልጉ ሰዎች ያልደረሳቸው ሰዎች ነበሩ። አሁንም ሰው ጋር በጣም እንትን እንደዚህ እንትን የሆነው ማየት የሚፈልጉ ሰዎች ናቸው። ፊልሙ በስልካቸው የመጣው ያ ደግሞ በጣም ጎድቶናል። ቢያንስ እነሱን አጥተናል። ሌሎቹም ደግሞ እንደዚሁ ማየት እየፈለጉ ወሬው የሰበሻቸው ሰዎች እንደዛ በጣም ጎድቶናል። መጉዳት ከተባለ ጎድቶናል። እንደው ከእናንተ አጋጣሚ ተነስተህ አሁን ፊልም የሰሩ ፊልም እያሳዩ ያሉ ተመሳሳይ ነገር ያልገጠማቸው ሰዎች አሉ፣ ለእነሱ ምን ማለት ትፈልጋለህ? ያው እንግዲህ አላህ ይጠብቀን ነው የሚባለው። ተጠንቅቀህም አችለው ፍላስ ደግሞ እኔ አሁን ፊልም ሰሪ ሁሉም ያውቃል ምን ያህል መጠንቀቅ እንዳለበት። ሲሰረቅም የኛ የመጀመሪያው አይደለም፣ በእርግጥ የኛ መፍጠኑ ነው እና ፊልሙ እንደዛ እየታየ ድንገት መውጣቱ ነው እንትን ያለው። ፕላስ ግን አሁን ምንድን ነው ለሰው ማለት የምፈልገው ነገር ዳንስ ሌባ ማበረታታት ጥሩ አይደለም። አንድ ሰው ከቪዲዮ ቤት ወይ ከእንትን ከስልኩ እንዳልኩ የተቆራረጠው ነው የሚሆን ጥራት የሌለውንም ፊልም ተቀብሎ ማየት ማለት ለሌባው እውቅና መስጠት ነው። ዋው ጎበዝ ብለህ ከእሱ እንደመቀበል ነው። ግን ሌባ ተቀባይ ከሌለው ሌባ የለም። አሁን ሌባ አይሆንም ማንም ሰው። የተሰረቀ ፊልም ተቀብለህ የምታይ ከሆነ ቤቴ ለምን ተሰረቀ ወይ ደግሞ መኪናዬ ለምን ተሰበረ ብለህ ለመጠየቅም ሞራል አይኖርህም እኮ። ሞራል አይኖርም እንዲህ ሀሳብ የተሰረቀኝ ይላል እኮ ፊልም የተሰረቀ እያየ ቁጭ ብሎ እያየ አይ ስትለው ሀሳብ የተሰረቀኝ ይላል። ዛሬ ደግሞ የሰረቀውን ፊልም እያየ ማለት እና እንደዚህ መሆን በቃ ኖ ማለት አለብን። እኔ ነት በእኔ ነው መቼም እኛ ይህን ፊልም ስንሰራ 600-700 ሽፍራ ስተን ነው የምንሰራው። ፊልሙን የሰረቀው ልጅ ማክሲሙም ሰራብና 300 ብር ነው ደውሎ ስጠኝ ቢለኝ ስለሰጠው ይችላሉ ቸገረኝ ቢለኝ ማለት ነው። አሁን እነሱ በ5 ብር ነው የሚጭኑት በስልካቸው ማለት ነው። ቪዲዮ ቤት 5 ብር ነው የሚጭኑት። አማርኛ ፊልም 5 ብር፣ እንግሊዝኛ ፊልም ወይም የህንድ ፊልም በ2 ብር ነው የሚጭኑት። ይህንን ደግሞ የሚያደርጉት ደብተራ አካባቢ ነው። አሁን እኛ ዲቴሪ እኛ ለሌሎቹ ነገር ከነገ ወዲያ ሌላው መመንትን ማለት አለበት መቀጣት አለበት ሌባ። ምክንያቱም ከፖሊስ ጋር እየሰራ ነው፣ ምርመራ እያካሄድ ነው፣ እስከ ምንጩ ድረስ ነው ለመድረስ እያደረግን ያለው እና ደግሞ ከሚዲያዎች ጋር እንሰራለን ብለን አስበናል። እንግዲህ እናንተም ታግዙናላችሁ ከፈጣሪ ጋር። እንግዲህ ምልህ አሁን በቅርቡ በኢንተርኔት ይለቀቃል የሚልም ነገር ሰምቻለሁ። እውነት ነው?
ኢንተርኔት ገና ነው። ሶዳሪ ነው አሁን ባለቤትነቱን የሰጠው የኢንተርኔት። ለሶዳሪ ቲዩብ ሽጠነዋል። ምን ያልሸጣችሁት? ቁጥር ላይ እርግጠኛ ነኝ እንደገና ሐሳባችሁን ሰብሰብ አድርጋችሁ በአዲስ ስራ ተመጣላችሁ ብዬ አስባለሁ። ኢንሻአላህ በሚቀጥለው እንገናኛለን። እሺ ሰይፉዬ ቴንክ ዩ ዶራል። ታዲያስ አዲስ